Play Store እጅግ በጣም ጠቃሚ ሆነ አዲስ አፕዴት ለቋል። Play Store በጣም ጠቃሚ ሆነ አዲስ አገልግሎት ጀምሯል። Play Store የጀመረው አዲሱ አገልግሎት ምንድነው? እንዴት መጠቀም እንችላለን? አሁን አሳያችኋለሁ። እንደሚታወቀው ከዚህ በፊት Play Store ላይ በአንድ ጊዜ ማለትም በተመሳሳይ ሰዓት መጫን የምንችለው አንድ አፕሊኬሽን ወይም አንድ ጌም ብቻ ነው። አንድ አፕሊኬሽን ወይም አንድ ጌም መጫን ከጀመርን በኋላ ሌላ አፕሊኬሽን ወይም ሌላ ጌም በመናዝበት ሰዓት የመጀመሪያው ቁጥሩ እስከሚጨርስ ሁለተኛው ፔንዲንግ ነው የሚለው። በተመሳሳይ ሰዓት ከአንድ አፕሊኬሽን ወይም ከአንድ ጌም ውጪ መጫን አንችልም ማለት ነው። ነገር ግን በአዲሱ አፕዴት መሰረት በአንድ ጊዜ ወይም በተመሳሳይ ሰዓት ሁለት ጌሞችን ወይም ሁለት አፕሊኬሽኖችን እኩል መጫን ትችላላችሁ። ስለዚህ ከዚህ በኋላ Play Store ላይ በተመሳሳይ ሰዓት ሁለት ጌሞችን ወይም ሁለት አፕሊኬሽኖችን እኩል መጫን ትችላላችሁ ማለት ነው። ይሄንን አገልግሎት እናንተም Play Store-አችሁ ላይ መጠቀም ትችላላችሁ። እርግጠኛ ነኝ ትወዱታላችሁ። ያልገባችሁ ሐሳብ አስተያየት ጥያቄ ካላችሁ እንደተለመደው ኮሜንት ላይ አስቀምጡልኝ። ቪዲዮን ላይክ ሼር ማድረጋችሁን አትርሱ። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ድረስ ባላችሁበት ሰላም ሁኑልኝ። ቻው።